DW ዜና በመጀመሪያም ርዕሶቹን እንሆ ሰሜን ወሎ ራያ ቆቦ ወረዳ ይደረገ የነበረውን ውጊያ ሸሽተው የነበሩ የአካባቢው ነዋሪዎች ወደ የቀያቸው መመለስ ጀመሩ። ተፈናቃዮቹ ወደ የአካባቢያቸው ተመለሱት። አካባቢውን ይቆጣጠረ የነበረው የህዝባዊ ወያኔ ሐርነት ትግራይ ህወሓት ኃይል አካባቢዎቹን ለቆ በመውጣቱ ነው። ቡርኪና ፋሶ ውስጥ በዘጠኝ ወር ለሁለተኛ ጊዜ የተደረገውን መፈንቅለ መንግስትና የአዲሱን ወታደራዊ ሁንታ አስተዳደር የሚያጠና የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኤኮዋስ ቡድን ዛሬ ዋጋዱጉ ገባ። በመቶ የሚቆጠሩ የከተማይቱ ነዋሪዎች ግን ኤኮዋስንና ፈረንሳይን ሲያወግዙ ሩሲያን ሲያወድሱ ነው ያሉት። በአፍሪካውያንና የአፍሪካ ዝርያ ባላቸው ሰዎች ላይ በየሀገሩ የሚፈጸመው ግፍና በደል እንዲቆም የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ጠየቀ። በምክር ቤቱ የአፍሪካውያን ጉዳይ አጣሪ ቡድን እንዳለው የየሀገሩ ጸጥታ አስከባሪዎችና ባለስልጣናት በአፍሪካውያን ላይ የሚያደርሱት በደል አሳሳቢ ደረጃ ላይ ደርሷል። ዜናው በዝርዝርም ህዝባዊ ወያኔ ሐርነት ትግራይ ህወሓት ይቆጣጠራቸው የነበሩትን የሰሜን ወሎ ዞን አካባቢዎችን በመልቀቁ ከየአካባቢው ሸሽተው የነበሩ ተፈናቃዮች ወደ የአካባቢያቸው እየተመለሱ መሆኑን አስታወቁ። በሰሜን ወሎ ዞን ራያ ቆቦ ወረዳ ባለፈው ሰኔ ዳግም የተቀሰቀሰውን ጦርነት በብዙ ሺህ የሚቆጠሩ ነዋሪዎች አፈናቅሎ ነበር። ተፈናቃዮቹና የአካባቢው ባለስልጣናት ዛሬ እንዳስታወቁት ህወሓት ይዟቸው የነበሩትን አካባቢዎች ከትናንት ጀምሮ በመልቀቁ በየስፍራው ተጠልሎ የነበረው ተፈናቃይ ወደ የቀየው እየተመለሰ ነው። 40 ሺህ ያክል የራያ ቆቦ ተፈናቃዮችን ሲያስተናግድ የነበረው የመርሳ ከተማ ምክትል ከንቲባ አቶ መልካሙ አለሙ እንዳሉት ተፈናቃዮቹን ወደ የቀያቸው ለመመለስ የከተማቸውና የአካባቢው ህዝብ የሚችለውን ሁሉ እያደረገ ነው። ከትናንትና ማታ ጀምሮ በተለይ ወንዱ ከትናንትና ማታ ጀምሮ ተቷል። ህጻናት እናቶችና ሴቶችን በተመለከተ ደግሞ ከቷት ጀምሮ ምንም ያለ ማባራት በተለያዩ የተሽከርካሪ አይነቶች የተጫነ ይሄ ነው ያለ የከተማ ማህበረሰብ መፈቀደ መጠን እንደዚህ የሌላቸውን ካርት በማሰባሰብ ተሽከርካሪ ያላቸውም የበጎ አድራጎት ስራ በመስራት እየመለሰ ያለበት ነባራዊ ሁኔታ ነው ያለው። የባህር ዳር ወኪላችን አለምነው መኮንን በስልክ ያነጋገራቸው ተፈናቃዮች እንዳሉት ግን በየቀያቸው ቢደርሱም ሀብት ንብረታቸው ግን ተመዝብሯል። የትግራይ ማዕከላዊ ኮማንድ የተባለው እዝ ባለፈው እሁድ የተከፈተብንን ጣምራ ጥቃት ለመከላከል በሚል ተዋጊዎቹን ከአማራ ክልል ለማስወጣት መወሰኑን አስታውቆ ነበረ። የኢትዮጵያ መንግስት እስካሁን በጉዳዩ ላይ የሰጠው መግለጫም ሆነ ማብራሪያ ግን የለም። የሶማሊያ አክራሪ ደፈጣ ተዋጊ ቡድን አሸባብ በለድወይን ከተማ በሚገኘው የሂራን ክፍለ ግዛት አስተዳደር ጽፈት ቤት ቅጥር ግቢ ውስጥ ትናንት ባፈነዳው ቦምብ የተገደሉት ሰዎች ከ20 መብለጣቸው ተነገረ። የሂራን ግዛት ባለስልጣናት እንዳስታወቁት ከሟቾቹ አንዱ የግዛቲቱ ምክትል አስተዳዳሪ፣ ሁለተኛው የጤና መስሪያ ቤት ኃላፊ ነበሩ። ከጥቃቱ ለጥቂት ያመለጡት የሂራን አገረ ገዢ አሊ ጃይት ኦስማን እንዳሉት የአሸባብ ታጣቂዎች መጀመሪያ የአስተዳደር ጽፈት ቤቱን ቅጥር ግቢ መግቢያ በአነስተኛ ቦምብ ከመቱ በኋላ ቦምብ ያጨቁበትን የጭነት መኪና ቅጥር ግቢ ውስጥ ከሚገኘው ህንፃ ጋር አላትመውታል። በጥቃቱ ከሞቱት በተጨማሪ 36 ሰዎች ቆስለዋል። አብዛኞቹ ሟች ቁስለኞች ጉዳይ ለማስፈጸም ወደ መስሪያ ቤቱ መጥተው የነበሩ ሰላማዊ ሰዎች ናቸው። የዩናይትድ ስቴትስ ጦር ከሶማሊያ መንግስት ጋር በመተባበር የአሸባብ ተባባሪ መስራች የተባለ አንድ ግለሰብ ባለፈው ቅዳሜ መግደሉን አስታውቆ ነበረ። ቡርኪና ፋሶ ውስጥ ባለፈው ሳምንት ማብቂያ ስለተደረገው መፈንቅለ መንግስት መረጃ የሚያሰባስብ የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኤኮዋስ በምጻሩ ቃሉ አጣሪ ቡድን ዛሬ ዋጋዱጉ ገባ። ቡድኑ የአዲሱ ወታደራዊ ሁንታ መሪን ሻምበል ኢብራሂም ትራኦሬን እና ተከታዮቻቸውን ሲያነጋግር መዋሉ ተዘግቧል። ቡርኪና ፋሶ በዘጠኝ ወራት ውስጥ መፈንቅለ መንግስት ሲደረግባት የሰሞኑ ሁለተኛው ነው። ባለፈው ጥር የሀገሪቱን የሲቪል ፕሬዚደንት ሮች ማርክ ክርስቲያን ካቦሬን አስወግደው ስልጣን ያዙት ሌትናንት ኮሎኔል ፖል ሄንሪ ዳሚምባ በተራቸው በ34 ዓመቱ ወጣት ሻምበል
ሻምበል ከስልጣን ተወገደው ወደ ቶጎ ሸሽተዋል። የጊኒ ቢሳው ውጭ ጉዳይ ሚኒስትር የመሩት የኤኮዋስ አጣሪ ቡድን ዛሬ ከአዳዲሶቹ ወታደራዊ ገዢዎች ጋር ስላደረገው ውይይት በግልጽ የተነገረ ነገር የለም። ይሁንና ቡድኑ ዋጋዱጉ ከገባበት ጊዜ ጀምሮ በመቶ የሚቆጠሩ የከተማይቱ ነዋሪዎች በአደባባይ ሰልፍ ተቃውመውታል። የቡርኪና ፋሶንና የሩሲያን ባንዲራ ያነገቡ ሰልፈኞች ኤኮዋስና የቀድሞ የቡርኪና ፋሶ ቅኝ ገዢ ፈረንሳይን በውስጥ ጉዳያችን ጣልቃ ይገባሉ በማለት ሲያወግዙ የዛን ያክል ለሩሲያ ያላቸውን ድጋፍ ገልጠዋል። ይህ ዶቼ ቬለ ነው። በአፍሪካውያንና የአፍሪካ ዝርያ ባላቸው ሰዎች ላይ በየደረሱበት የሚፈጸመው ግፍና በደል አሳሳቢ ደረጃ ላይ መድረሱን የተባበሩት መንግስታት የሰብአዊ መብት ባለሙያዎች አስታወቁም። በምጣኔ ሀብት ወደ በለጸጉ የምዕራብ የአረብና የእስያ ሀገራት በሚሰደዱ ወይም በየሀገራቱ በሚኖሩ አፍሪካውያንና የአፍሪካ ተወላጆች በቀለማቸው ምክንያት ብቻ የሚፈጸምባቸው ግፍና በደል ከጊዜ ወደ ጊዜ እየከፋ ነው። በአፍሪካውያን ላይ የሚደርሰውን በደል የሚከታተለው የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ባለሙያዎች ቡድን ሰብሳቢ ካተሪን ናሙኩላ ለምክር ቤቱ ስብሰባ ባቀረቡት ዘገባ እንዳሉት አፍሪካውያንን የሚበድሉ የጸጥታ አስከባሪዎችንና ባለስልጣናትን መንግስታት ሊቆጣጠሯቸው ይገባል። የየሀገሩ ህግ አስከባሪዎችና ሌሎች ባለስልጣናት በአፍሪካውያን ላይ የሚያደርሱትን በርካታ ግን ተያያዥ በደሎችን እንዲያስቆሙ ለአባል መንግስታት በተደጋጋሚ ጥሪ አቅርበናል። ይሁንና አፍሪካውያኑ በዜግነት፣ በጥገኝነት ጥያቄ፣ በጾታ፣ በሃይማኖት፣ በአካል ጉዳተኝነት ሰበብና በሌሎች ምክንያቶች ከፍተኛ በደል ይደርስባቸዋል። መንግስታት የዓለም አቀፍ የሰብአዊ መብቶች ህግጋትን ለማክበር የገቡትን ቃል አክብረው በየሀገራቸው በሚኖሩ አፍሪካውያን ላይ የሚደርሰውን በደል የሚያስቆሙበትን የድርጊት መርሃ ግብር መንደፍ አለባቸው። የአፍሪካውያን በየደረሱበት ወይም በየሚኖሩበት ሀገራት ጸጥታ አስከባሪዎች እየተያዙ ህይወትን እስከማጣት የሚደርስ ግፍ ይፈጸምባቸዋል ነው የሚባለው። የዘንድሮን የፊዚክስ የኖቤል ሽልማት ኃይል ከጨረር ልቀት ጋር የሚያጣጥመውን የኮምፒውተር ስርዓት የዘረጉ ሶስት ሳይንቲስቶች ተሸለሙ። ፈረንሳዊው ሳይንቲስት አላይን አስፔክ፣ አሜሪካዊው ጆን ክላውሰር እና ኦስትሪያዊው አንቶን ሳይሊንገር ለታላቁ ሽልማት የበቁት ኳንታንም በተባለው የኃይልና የጨረር ልቀትን በሚያመጣጥነው የፊዚክስ ጥናት ለዓለም አዲስ ግኝት በማስተዋወቃቸው ነው። ሸላሚው የስዊድን የሳይንስ አካዳሚ እንዳለው ሶስቱ ሳይንቲስቶች በተለይ በቴክኖሎጂ ላይ የተመሰረተ መረጃ ስርጭትን መንገድ ከፍተዋል። ሶስቱ ሳይንቲስቶች የ10 ሚሊዮን የስዊድን ክሮን ወይም የ902,000 የአሜሪካ ዶላር ሽልማትን ይጋራሉ። በያዝነው ሳምንት በሳይንስ መስክ የኖቤል ሽልማት አሸናፊዎች ሲነገር የዛሬው ሁለተኛው መሆኑ ነው። ትናንት በሕክምና ስዊድናዊው ጠቢብ ሳቬንቴ ታኦቦ የዘንድሮን ሽልማት አግኝተዋል። በሌላ የሽልማት ዜና የቀድሞዋ የጀርመን መራሄተ መንግስት አንጌላ ሜርክል በሚሊዮን የሚቆጠሩ ስደተኞችን በመርዳታቸው የተባበሩት መንግስታት የስደተኞች መርጃ ኮሚሽነር ወይም ዩኤንኤችሲአርን ታላቅ ሽልማት አገኙ። ዶክተር ሜርክል በተለይ የሶሪያው ጦርነት በተፋፋመበት እንደ ጎርጎሪያኑ አቆጣጠር በ2015 በአብዛኛው የሶሪያ ዜጎች የሆኑ 1.2 ሚሊዮን ስደተኞችን ወደ ጀርመን እንዲገቡ በመፍቀዳቸው ከጀርመንም ከሌላው ዓለምም አድናቆትና ተቃውሞ ገጥሟቸው ነበረ። ዓለም አቀፉ የስደተኞች መርጃ ኮሚሽነር ዛሬ እንዳለው ሜርክል የስደተኞችን መከራ ለዓለም ያስተዋወቁ መሪ ናቸው። ሜርክል ከድርጅቱ የሚሰጠውን 150 ሺህ ዶላር በመጪው ሳምንት ሰኞ ይረከባሉ። የዓለም አቀፉ የስደተኞች መርጃ ድርጅት በዓለም አቀፍና በአካባቢ ደረጃ ለስደተኞች ልዩ ድጋፍ ያደረጉ ተቋማትንና ግለሰቦችን በየዓመቱ ይሸልማል። ይህ ዶቼ ቬለ ነው። ዜናውን ለማብቃት እርሶቹን በድጋሜ ላስታውሳችሁ። ሰሜን ወሎ ራያ ቆቦ ወረዳ ይደረግ የነበረውን ውጊያ ሸሽተው የነበሩ የአካባቢው ነዋሪዎች ወደ የቀያቸው መመለስ ጀመሩ። ተፈናቃዮቹ ወደ የአካባቢያቸው ተመለሱት። አካባቢውን ይቆጣጠር የነበረው የህዝባዊ ወያኔ ሓርነት ትግራይ ህወሓት አካባቢዎቹን ለቆ በመውጣቱ ነው።
ቡርኪና ፋሶ ውስጥ በዘጠኝ ወር ለሁለተኛ ጊዜ የተደረገውን መፈንቅለ መንግስትና የአዲሱን ወታደራዊ ሁንታ አስተዳደር የሚያጠና የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኤኮዋስ ቡድን ዛሬ ዋጋዱጉ ገብቷል። በመቶ የሚቆጠሩ የከተማይቱ ነዋሪዎች ግን ኤኮዋስንና ፈረንሳይን ሲያወግዙ ሩሲያን ሲያወድሱ ነው ያሉት። በአፍሪካውያንና የአፍሪካ ዝርያ ባላቸው ሰዎች ላይ በየሀገሩ የሚፈጸመው ግፍና በደል እንዲቆም የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ጠየቀ። በምክር ቤቱ የአፍሪካውያን ጉዳይ አጣሪ ቡድን እንዳለው የየሀገሩ ጸጥታ አስከባሪዎችና ባለስልጣናት በአፍሪካውያን ላይ የሚያደርሱት በደል አሳሳቢ ደረጃ ላይ ደርሷል።